ትናንትና ክብሮ እንኳን ደህና መጣችሁ። አሁን አዲስ አበባ ኢትዮጵያ ቦሌ ዓለም አቀፍ አይደለም አንተናል። በሀገሩ ሰዓት አቆጣጠር ከጠዋቱ ለ2:05 ጉዳይ ነው። ለደህንነታችሁ ጥንቃቄ ሲባል ቀበቷችሁ ታጠቀው የሚለው ምልክት እስከሚጠፋው ድረስ ለተቀመጣችሁ ልትቆዩ እንጠይቃለን። ማንኛውንም ኤሌክትሮኒክስ መሳሪያ ለመጠቀምም ሆነ ሲጃራ ለማጨስ የእንግዳ ማረፊያና የተፈቀደለት ቦታ እስከምደርሱ እንድትታገሱ በትህትና እንጠይቃለን። ከላይ የሚገኘውን የእጅ ሻንጣ ማስቀመጫ ስትከፍቱ እቃ እንዳይወድቅ ብላችሁ እንድትጠነቀቁ እያሳሰብን ከአውሮፕላኑ ከመውረዳችሁ በፊት ምንም እቃ አለመርሳታችሁን እንድታረጋግጡን እናስታውሳችሁ እንወዳለን። ከአውሮፕላኑ ለመውረድ እንዳታ ሰዎች መንገደኞቻችን፣ ሌሎች መንገደኞች ወደ እስከሚጨርሱ ድረስ እንደተቀመጣችሁ ትቆዩ እንጠይቃለን። የበረራ አስተናጋጆች መጥተው እንደሚረዷችሁ እናስታውቃለን። ጉዟችሁን በሌላ በረራ የምትቀጥሉ መንገደኞቻችን፣ ተጨማሪ መረጃ ወይም እርዳታ ካስፈለጋችሁ በጠባ የሚገኙትን የኢትዮጵያን አየር መንገድ ሰራተኞች እንድታናግሩ እንጠይቃለን። አዲስ አበባ የምትገቡ የክላውድ ናይን መንገደኞቻችን፣ የሼባ ማይልስ እንዲሁም የስራይላንስ ጎልድ አባሎቻችን ሻንጣችሁን በሁለቱ ተርሚናሎች ለእናንተ በተዘጋጀ ሻንጣ መረከቢያ ቁጥር 2 የምታገኙ መሆኑን በትህትና እንገልጻለን። ይህ የበረራ መስመር ቁጥር ኢቲ 611 የመጨረሻ መድረሻው ስለሆነ መንገደኞቻችን የክላውድ ናይን የሼባ ማይልስ ፕላቲኒየም እንዲሁም የስራይላንስ ጎልድ አባሎቻችን በሙሉ የስታርሊያንስ አባል በሆነው በኢትዮጵያ አየር መንገድ በአውሮፕላኑ ዋና አብራሪ በካፍቴን ናሆም እና በቀሩት የስራ ባልደረቦች ስም በአገልግሎታችን እንደተደሰታችሁ እናምናለን። በአዲስ አበባ ወይም በምትሄዱበት ሁሉ መልካም ቆይታ እንዲሆንላችሁ እየተመኘን እንሰናበታችኋለን። እናመሰግናለን።